jazz about Tarek. ለናቱ ታሪካዊ ልቦለድ ደራሲ አቤ ጉበኛ ተራኪ ደበበሸቱና አልማዝ ደጀኔ አንድ ለናቱ ታሪካዊ ልቦለድ ተናስጥልን እንደምሰነበታችሁ በቀጠሯችን መሰረት ዛሬ ይዘንላችሁ የቀረብነው ቀደም ሲል የተከስነው አንድ ለናቱ ታሪካዊ ልቦለድ ነው እስከ ፍጻሜው እንድትከታተሉን ባክብሮት እንጋብዛለን አንድ ለናቱ ታሪካዊ ልቦለድ አሁን ይጀምራል ነገሩ ምንም ብቀጥን ጠጅ ነኝ የሚለውን ያባቶች ምሳሌ የሚያሳስብ ነው ምንም እጅግ ቢጉላሉ ምንም ግፍ ቢበዛባቸው ምንም በቁም ቢሞቱ ኃይሉ ወልደ ጊዮርጊስ ጨርሰው ቀባሪ ዘመድ አላጡም ነበር ምንም እንኳን ደጃዝማች ማሩ በነገሩ ብዙ ጊዜ ቅር ሲላቸው ቢታይ ከመኳንንቱ እንደነቀኛ አዝማች ከብት ያሉት ቁም ነገረኞችና ሃይማኖተኞች ካህናቱም እንደነ ሊቀ ካህናት ላቀው ያሉት በነብር ሰርግ መካከል ቢገቡም የተጣሉትን ለማስታረቅ ፊት ያጣውን ለማማለድ እንጂ ለሌላ ነው ተብሎ የማይጠረጠሩት በየቀኑም ባይሆን በየሳምንቱ ሳይጠይቋቸው አይቀሩም ነበር ቋረኞችም ሌላ አድርጉላቸው እንጂ በየጊዜው በድብቅ ስንቅ መላካቸው አልቀረም ነበር ወይዘሮ አትጠገብም በዚያ ጊዜ የሰው እንጂ ጨርሰው የሀብት ድሃ አልነበሩም በዚህ ሁኔታ ላይ እንዳሉ ያ ወንድ ልጅ በተወለደ ጊዜ ቤቱ አንድ ታላቅ መስፍን ተጣልቶ እንዳጋዘው አንድ የቁም እስረኛ ሰው ቤት ጭር ያለና ብቸኛ አልነበረም ቢሆንም በደስታ የተሞላ ቤት ነበር ለማለት አይቻልም በዚያን ጊዜ በቤቱ አንድ ታላቅ ደስታ ነበር ቢባል የልጁ መወለድ ብቻ ነው መልክ የባለቤቱን ባህሪና ስሜት ይገልጻል ከተባለ የዚህ ህፃን ፊት የወደፊቱን ታላቅነቱን ይመሰክር ነበር ለማለት ይቻላል የሙሴ ገጽ የብርሃን ምልክት ነበረበት እያሉ እንደሚናገሩት ከተፈጥሮ ልዩ የሆነ ብርሃን ተስሎበት ነበር ብሎ ማጋነኑ ቢያስቸግርም አስተያየቱና ግንባሩ ልዩ ተፈጥሮን የሚገልጹ ምልክቶች ነበሩ አራሷን ወይዘሮ አትጠገብን ሊጠይቁ የተሰበሰቡት ሁሉ ይርጥቡን ህፃን ፊት እያዩ ከአድናቆት ጋር ከተቀመጡ በኋላ ስም እናውጣለት ስሙ ዛሬ መውጣት ይገባዋል እያሉ ይተንሾካሾኩ የደጃዝማች ማሩ ታዛቢዎችም ከጠያቂው ህዝብ ጋር ጠያቂ መስለው ገብተው በመቀመጥ በልጁ ስም አወጣጥ አማካይነት የሚነገረውን ሽሙጥና መስቀል ማዳመጥ በዚያው ተገኝተው ነበር ስሙን ዛሬ ነው የምናወጣለት አሉ ወይዘሮ አትጠገብ ሩቅ ዘመዶቹ አንዷ ወይዘሮ የውብዳር ዛሬ መውጣት ይገባዋል አሉ ብዙ ሰዎች በአንድ ላይ እኔም ዛሬ እንዲወጣለት ትፈልጋለሁ አሉ ልጅ ኃይሉ ምን አስቸኮለን አሉ ወይዘሮ አትጠገብ ከጠፍሮ አልጋ ላይ ህፃን ልጃቸውን አቅፈው ገደም እንዳሉ ለምን አንቸኩልም የለም ዛሬ ይውጣለት አሉ ብዙ ሰዎች እንደገና እንግዲህ እሺ እንዳላችሁ አሉ ወይዘሮ አትጠገብ አለባቸው ብየዋለሁ አሉ የወይዘሮ አትጠገብ ዘመድ ከደጃዝማች ማሩ ታዛቢዎች አንዱ ትክ ብሎ ሲያያቸው አይን ላይን ግጥም ስላሉ ሴትዮዋ እንደ ብዙዎቹ የበገምድርና የወጃም ሴቶች እልከኛ ቢጤ ኑረው አለባቸው ብየዋለሁ አሉ ቆጣ ብለው የሴትዮዋንና የደጃዝማች ማሩን ሰላይ በአይንና በስሜት መጋጨት ማንም ስላላየ ሁሉም ላንድ አፍታ ሴትዮዋን ቀና ብሎ አየና ስም አውጣቱን ቀጠለ እኔ እርቅ ይሁን ብየዋለሁ አሉ ልጅ ኃይሉን በክፉም በደጉም ከመጠየቅ ተቆጥበው የሚያውቁት ቀኛዝማች ካብቴ እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ቀለሙ ሁሉም እንደየስሜቱ እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ላቀው ሁሉም እንደየስሜቱ አንዱ ፋሲል አንዱ ሲስኒዮስ
አንዱ በቀለ አንዱ ተገኝ ሲል ቆየና እስቲ እናቴቱን ደሞ እንስማ አሉ ሊቀካናት ላቀው ወይዘሮ አትጠገብም እኔ ስለ ልጄ ስማውጣት የፈለኩት አስገርጄ ዳቦ ደፍቼ ፍሪዳ ሳርጄ ነበር በርጅና አንድ ልጅ ተገኝቶ ወግ ማረጉ ባይቀርበት መልካም ነበር እንቢ ብላችሁ ተጀመራችሁት መቼስ ምን ይደረጋል ታንቲ ገኝ ብየዋለሁ አሉ ልብ ብሎ ያስተዋላቸው ሰው አልነበረም እንጂ የደጃዝማች ማሩ ያፈረኞች በዚህ አጠራርም እርስ በርሳቸው ባይን ሳይተቃቀሱ አልቀሩ በመጨረሻውም እሺ አባትየው ስማን አለው አሁንም በሆነ እንደሆነ መቼም የሚጸነው ያንተ ነውና ተጠንቅቀህ አውጣለት አሉ ለቃካናት እኔማ ማን ለዋለሁ ካሳ ነው እንጂ ካሳ ብየዋለሁ አሉ ልጅ ኃይሉ ይሄ ይሻላል እንደግ ነው አሉ ሊቀካናት ላቀው ምን ነው እርሶ ደሞ ልጅ ኃይሉ ለምን ነው የነፋሲል የነበካፋ የነምን ትዋብዘር ምንስ ጊዜ ጥሎት ተዚህ ቢወለድ የባሪያ ነው ሻስም የሚወጣለት ለምን ነው ወርቁ ቢጠፋ ሚዛኑ ጠፋ ይላሉ ለምን በዚህ ባዶ ጎጆ ስለተወለደ ነው እንኳን እሱ ፍጥሩ ጌታችን ኢየሱስ ክርስቶስን በበረት ተወልዷል አይደለም ጌታ ሊቀ ካህናት አሉ የወይዘሮ አትጠገብ ዘመድ ልጅ ኃይሉ በቁም ስራት ያን ያህል ረጅም ጊዜ ተቀምጠው በዚህ ቀን እንኳ ደስ ብሏቸው እንዳይውሉ ያፍ ጥባቂ ተልኮባቸው ስላዩ በእጅጉ ተበሳጩ እኒህ ሴት እንዲያው በጠቅላላ ሁኔታ የሚበሳጩ መሰለ እንጂ በዚህ ቀን ባጋጠማቸው ነገር ይበልጥ የተበሳጩ መሆናቸውን ማንም አላወቀላቸውም ነበር እንግዲህ መቼም ታባትየው በኋላ መሰየም አንችል አሉ ለልቀ ካህናት ለምን እርሳቸው አይለውጡትም ቢፈልጉ ዳዊት ቢፈልጉም እንደ መልኩ ሰሎሞን ቢፈልጉ ፋሲል ያለዚያም ሽፈራው በላቸው አሸብር ይበሉት እንጂ ለምን ነው ባሮቹ አልቀውበት ቆይቶ አንድ ባሪያ እንደገዛ ሰው ካሳ የሚሉት አሉ የወይዘሮ አትጠገብ ዘመድ የለም እኮ ወይዘሮ ይብዳር ነገሩ ሌላ አይደለም ለኔ ተስማሚ ሆኖ አግኝቸው ነው ግደለውትም ሙያ ስምን አይከተልም ሙያውን እግዚአብሔር ታደለው ይሄ ስም የባሪያና የውሻ ስም ሆኖ ቀርቶ ወደፊት ብዙ ጻናት የሚሰየሙበት ስም ሊሆን ይችላል አሁን በሚሏቸው ስሞች ሁሉ ብዙ ሰዎች ይጠሩባቸዋል ግን ተነዚያ ሰዎች ሁሉ መካከል የኢየሩሳሌም ንጉሶች ዳዊትንና ሰለሞንን ወይም የኛዮቹን እነፋሲልን እነያሱን ለመሆን የቻለ አንድ እንኳ የለም የታላቅ ሰው ስም ተሸክሞ ምንም አለመስራት የሰውን ስምና ሥራ ማዋረድ ነው የራሱን ስም ይዞ ታላቅ ሙያ የሚያሳይ ሰው ግን ተራ ስሙን ሌሎች ሊጠሩበት የሚመኙት አንድ ታላቅ ስም ያደርገዋል ስለዚህ እግዚአብሔር እንዲባርከው ጸልዩልኝ እንጂ ለስሙስ ካሳ ይበቃዋል አሉ ልጅ ኃይሉ እንግዲህ ታሉ መቼስ ምን ይደረጋል ወይዘሮ ይብዳር ምን ያድርጉ እናቴን በቤታቸው ሰው እያለቀ ሀብቱ እየቀሰቀሰ በሚሄድበት በዚያ ጊዜ ከነዚያ በጣም ጥቂት የሆነ ቤተዘመዶቻቸው ውስጥ ልጅ በተወለደ ቁጥር የቁጭት ወይም የኩራት ስም ማውጣት ለሐዘናቸውና ለቁጭታቸው አንድ መልካም መወጫቸው ነበር ከወይዘሮ አትጠገብ ጋር ያላቸው ስጋዬ ዝምድና እስተዚህ ቅርብ አልነበረም ጉዳዩን የሚያውቁት ሰዎች እንደሚሉት ዝምድናቸው ቢቆጠር በሁለቱም በኩል ከሰባት ቤት አልፎ ለጋብቻ ደርሰዋል ነገር ግን የጋራቸው የሆነ ታላቅ የሚባል የቆየ አንድ የዘር ግንድ ያላቸው ወይም ቤተዘመዶቻቸው በሞት የተፈቱባቸው ሰዎች ሁሉ እንደሚያደርጉት ወይዘሮ አትጠገብና ወይዘሮ ይብዳር ከአንድ እናትና ከአንድ አባት ተወልዶ የማይፋቀሩ ቤተዘመዶችን የሚያሳፍር ብርቱ ፍቅር ነበራቸው ምን ያድርጉ ሩቅ ዘመድን የሚያቀርቡት ሁለቱንም ምክንያቶች ነበሯቸው ሁለቱም ከነፋሲል ተያይዞ መጣ አንድ ታላቅ የዘር ግንድ ነበራቸው በሁለቱም በኩል የነበሩት ቤተዘመዶች እንደ ድል ሆኖ ሞት እያደረ የሚጨርሳቸው ነበሩ ስለዚህ ወይዘሮ ይብዳር ለኔ ከእህት በላይ ለሚወዷቸው ዘመዳቸው ልጅ ታላቅ ወይም አስፈሪ ስም ለመስጠት ፈለጉ ልጅ ኃይሉ ደግሞ ሌላ ስሜት ነበራቸው ደጃዝማች ማሩ የሰሩባቸውን ያን ሁሉ ግፍና በደል
ከነዚያ ስሞች አንዱን ለልጃቸው በመስጠት እንደማይወጡ ታልዘነጉም ብቻ መበደላቸውንም ሳይረሱ ካሳ አሉት። ደጃዝማች ማሩ ለምነው አግባብተው ካቀረቧቸው በኋላ ባለሟል የእህትባል ካደረጓቸው በኋላ የሚወዷትን ሚስታቸውንና አይተው ያልጠገቡትን ህፃን ልጃቸውን ነጥቀው ለፈጸሙባቸው ግፍ ከዛም ለብዙ ዓመታት በማጋዝ ላደረሱባቸው በደል እንዳትጠገብ ካሉት ጨዋ የጨዋ ዘር የሆኑ ሴት በዚያ በችግራቸው በዚያ በሐዘናቸው ጊዜ ያን የመሰለ የአይነ ተስፋ ስላገኙ ካሳ አሉት። ቢሆን ቢሆን ካሳነቱ በሌላ ይመሰከራል። ባይሆንስ ከጥቂት ወራት በኋላ ይህን ወርቅ የመሰለ ህፃን በክንድ ታቅፎ ሲቦርቅና ሲፈነድቅ ለማየት ከሽቶች ሁሉ በላይ መሆኑ የተመሰከረለትን ይህ ህፃን አንገት ስር ለማሽተት መቻል መቼ ቀላል ካሳ ነው የሚል ሐሳብ በልጅ ኃይሉ አእምሮ ስለመጣ ለልጁ ከካሳ የሚሻል ስም አለ ብለው አላመኑ። የምን የስም ሽሚያ ነው? ታላቁን ስም በሥራው ርጦ ይድረስበት። በዚህ ሁኔታ ልጅ ኃይሉ የልጃቸው ስም ከካሳ በቀር ሌላ እንዳይሆን የሚፈልጉ መሆናቸውን በለሰበ ሁኔታ ስላስረዱ ያወጣኸው ስም ቀረብኝ ብሎ ማንም ሳይቀየም ሁሉም በካሳ ተስማሙ። አራስ ጠያቂ ሁሉ ወደ የቤቱ ከመግባቱ አስቀድሞ የቀኑ ውይይት ወደ ደጃዝማች ማሩ ጆሮ ደርሶ ነበር። ይሁን እንጂ ቀርጠጥ ያሉትን ቃላቶች የተናገሩት ሴቶች በተለይም ግዴለሿ ወይዘሮ የውብ ዳር መሆናቸው ሲገለጽ ነገሩን ችላ ብለው አለፉት። የዚያ ጊዜ መኳንንት ከዚያ ሁሉ ጭካኔያቸው ሴትን ስለምትናገረው ኃይለ ቃል ብዙ አይከታተሉም ነበር። ደጃዝማች ማሩም በዚህ ሁኔታ ከሌሎች የተለዩ አልነበሩም። ልጅ ኃይሉ ጠያቂው ገብ ሲል ወይዘሮ አትጠገብ ወደ ተኙበት አልጋ ቀረባሉና እስቲ ገለጥ አድርግልኝ ሊያው። ወይዘሮ አትጠገብም ልጁ የተሸፈነበትን ነጭ ነጠላ ገለጥ አድርገው ሕፃኑን አሳዩአቸው። ልጅ ኃይሉ በተፈጥሯቸው ሕፃንን የሚወዱት ከመንፈቅ በኋላ ጀምሮ እንጂ እርጥብ ሕፃን አይወዱም ነበር። እንደዚያ ከሚወዷትና ደጃዝማች ማሩ ካፋቷቸው የመጀመሪያ ሚስታቸው ከሁለተ ተክሌ የተወለደውን ሕፃን ክንፉንም ቢሆን መንፈቅ እስኪሞላው ድረስ አቅፈው ስላልሳሙት ለጋ ሕፃን ላለመውደዳቸው ዋና ምስክር ነው እየተባለ ለብዙ ዘመን በቋራ ይነገር ነበር። የዛሬው ሕፃን ግን የተወለደ የዕለት ሁለት ሲያውጥ ለታላቅ ቁም ነገር የሚውል አንድ ተአምረኛ ሰው መስሎ ታያቸው። ለዚያ ሁሉ ግፍና የቁመና ሞት ካሳ ነው በማለት ካሳ ብለው በመሰየማቸው ራሳቸውን እንደ ነቢይ ቆጠሩት። ያ ደጃዝማች ማሩን በጥይት አቃጥሎ ቢቻል ማምለጥ ባይቻል በዚያው አብረው ለመሞት ያሰቡበት ጊዜ ያ ሚስታቸውን ተቀምተው ለሌላ ታላቅ መኮንን በተዳረችበት ጊዜ በእስረኛነታቸው እየተጠበቁ የሚስታቸውና የጎባናቸው አጃቢ ሆነው እንዲሄዱ በተደረገበት ቀን ያንዱን መሳሪያ ከእጁ ነጥቀው ያገኙትን ገድለው ቢቻል አመልጠው ቋራ ለመግባት ባይቻል በዚያው ለመሞት ያሰቡበት ሰዓት ያ ሁሉ ግፍ ያ ሁሉ ጥቃት ከትዕግስታቸው በላይ የሆነ በዘገነናቸው ቁጥር ሊፈጽሙት የወሰኑት ሁሉ አቅል ይህ ነው በማይሉት እጅ አሳሪ ነገር እየተገታ ሕይወታቸው ከሞት ተርፎ በዕድሜ ከሰነበቱ አይቀር ይህንን ልጅ በመተካታቸው ይሄ የእግዚአብሔር እቅድ እንጂ የኔ አቅል አይደለም አሉ በልባቸው። ቢሆንም ስሙን ካሳ እንጂ ሌላ ሊሉት አልፈለጉም። ወደ ምዕራብና ደቡባዊ ምዕራብ አቅጣጫዎች የታቁሳና የወይና በታች አለፋ ተራራዎች በጭጋግ ተሸፍነው በታላቅ ግርማ ይታያሉ። ወደ ሰሜን የደምቢያ ሜዳ ለጥ ብሎ ይታያል። ወደ ሰሜናዊ ምስራቅ የጎርጎራ ተራራዎች ግማሹን ደመና የሸፈነው ፀሐይ ቦገግ ብሎ አርፎባቸው በቅርቡ ግትር ብሎ ይታያሉ። የገሊላ ገዳም ደሴት በቅርቡ ኩብ ብላና ጢስ የለበሰች መስላ ስትታይ የደቅ ደሴት በጠራ ሰማይ ላይ ተቋርጣ የቀረች ትንሽ ደመና መስላ ከሩቅ ትታያለች። የብችኝ ሜዳ ከጣና ባህር ጋር እኩል በሆነ ደልዳላነት ለጥ ብሎ ይታያል። የበልግ ዝናም በማካፋቱ ከቶካነቱ በላይ በልጉ ግጥም ስላለበት
بلاو كت سراج جوت كلمة دماغ وچننا لوكو تر كمي استجرو بزو كبتوش غار ستاي بمايت كمي جنيو دستاو چولو كفتنياو نساتال يبتشن يميدا يا رنيو سرواراتو ستاقلو دولام كتشا كوبت كاسي كواسا كبلو روچا كلموش جنة شمول كلتموش كولي نتكيا جراف غرفيا كوچكوچوش ابوبرادي يميدا قوتت مادتات دببكوش انكشا انكشا زلاينا ሌላም እነሱን የመሳሰሉ ጨዋታዎች ሲጫወቱ የሚውሉበት በጣና ባህር ዋይን ተወጥተው ጋቢያቸውን አንጥፈው በደረታቸው ለጥ ብለው ፀሐይ የሚሞቅበት የብቺኝ ሜዳ ያ በረጋቢ ሽዋልጋ ላይ እንደተነጠፈ ምቹ ፍራይ ሲረግጡት ሱብ የሚል ያ የአለፋ የጣቁሳ የአቸፈር ነጋዴዎች በቅሎዎችና ጋዜሶች ሳይግጡበት የማያልፉ ያ ከድንበሩ ሲደርሱ ቂጣ ዳቦ ቆሎና በሶ አረፍ ብሎ ሳይቀመስበት የማይታለፈው ያ የረፍት ቦታ ያ የደስታ ቦታ ያ ለሚርቁት ሀዘንና ተስፋ ያ በሳር በተሸፈነው ያለዋ የምድር ኮረፍታ ላይ ባሉ ጊዜ ዝቅ ብሎ ተዘርግቶ ሲታይ ከደረጃ ወርዶ መሬት ለሚረግጥ መስፍን የተነጠፈ የፋርስ ስጋጃ የሚመስል ሜዳ የተለመደ የበልግ ጊዜ መልኩን ይዞ ነበር ባሉዋ ቋርጦ ወደ ብቺን ተካ በሚወስደው አራ መንገድ ነጫጭና አደፋደፍ ያሉ ልብሶች የለበሱ ነጋዴዎች ወደ ጎንደር ከተማ ይጓዛሉ። ካለፋ ከጣቁሳ የተነሱት ቅቤ ቅመማ ቅመም ሌላም ብዙ ነገር የጫኑ ነጋዴዎች ከአቸፈር ከዳንግላ ቅቤ ማር ሌላም ብዙ ነገር የጫኑ ነጋዴዎች አለቆቹ በየበቅሏቸው ጫኞቹ በእግራቸው ሲጓዙ ይታያሉ። ተማሪው ደበሎ ለብሶ አቆፋዳና ቅምጫና አንጠልጥሎ የሰኔል ጥላውን ገትሮ ዜማውን ያንቆረቆረ ወደ ጎንደር አቅጣጫ ይከሰግሳል። ከታላቁ ሜዳ ባሻገር ግራና ቀኝ ባሉ አልካመሬቶች ላይ የሚያርሱ ገበሬዎች ጅራፍ ጧ ጧ ያለ አልፎ አልፎ ይሰማል። ሁለት ቀን የቀረውን የመንዳባ መድሃን ያለን በዓል ለማክበር ወይባ ልብስ ለብሰው ወይባ ሻሽ ጠምጥመው ብዙ መነኮሳት ወደ አልቁዛ አቅጣጫ ይጓዛሉ። በዚህ ጊዜ ነበር ደጃዝማች ማሩ በአልዋ ኮረፍታ ላይ ድንኳን አስተክለው ከብዙ ሰራዊታቸው ጋር ሰፍረው ይህን ሁሉ ትርኢት ይመረከቱ የነበር። ደጃዝማች ማሩ በጊዜያቸው በደቡብ እስከ ዳሞት፣ በምዕራብ እስከ ሱዳን ጠረፍ፣ በሰሜን እስከ ወገራና በለሳ በጠቅላላው በየአቅጣጫው ለጎንደር ከተማ አቅራቢያ የነበረውን ክፍለ ሀገር ሁሉ የሚገዙ መስፍን ነበሩ። ይህን ሁሉ ክፍለ ሀገር ለመግዛት የቻሉትም ከደከመው የጎንደር መንግስት በመሾም ብቻ ሳይሆን ጉልበት መብት ነው የሚለው የዘመነ መሳፍንት ትግ በሚፈቅደው መሰረት በጦርነት ድል ያደረጉ በመያዝ ጭምር ነበር። ምንም ጀግና ቢሆኑ በሰሜን እነወገራን እነበለሳን፣ በምዕራብ እነቋራን፣ በደቡብ እነጋዝጌን እና ቸፈርን የመሰሉ አገሮችን ደምቢያ ላይ ሆኖ በትክክል ለመቆጣጠር ደጃዝማች ማሩን ማስቸገሩ ስላልቀረ አልገብር ይያሉ ያስቸገሩ አንዳንድ ክፍሎችን ለመምጣት ከፈንጃ ተነስተው ወደ ጋዝጌና ቸፈር ለማውራት አልዋ ላይ ሰፍረው ነበር። ነገር ግን መጪው ቅርብ ጊዜ ወራፋሲጋ በመሆኑና የደጃዝማች ማሩ ወታደሮችም በነዚህ አቅጣጫዎች ብዙ ጊዜ እየዘመቱ ኃይለኛ በትር እየቀመሱ ይመለሱ ስለነበር ያለ ምክር ዘመቻቸውን መቀጠል አልፈለጉም። ደጃዝማች ማሩ ኃይለኛ ጦረኛ ሲሆኑ ዘዴና መግባባት የሚያሳቸው ሰው ስለነበሩ ብዙ ቀን ሐሳብ ሳይቀበሉ ይቀርና ብዙ ችግር ይገጥማቸው ነበር ይባላል። በዚህ ጊዜ ግን ችግር እየገባቸው ይሄድ ይመስላሉ። ስለዚህም ታላላቁን መኮንኖቻቸውን በድንኳናቸው ሰብስበው ምክር ጀመሩ። እንግዲህ ምን እናድርግ ተላላችሁ አሉ ደጃዝማች ዞትር ከመጣይባቸው ግድልሽነት ተባይ ለየት ያለ የትካዜ መልክ እየታየባቸው ዘምተን ማስከበር ነው እንጂ ይሄን የጋለሞታ ልጅ ሁሉ ታዲያ ምን ልንሰራለት አለ እንደወንድሙ እንደማሩ ግትር የሆነው ልጅ ወልደ ተክሌ ከተቀመጠበት እየተነሳ ይሄማ ምጭ ጠፋኝ የተሻለ ምክር ቢገኝ ብዬ እንጂ አሉ ደጃዝማች ማሩ አሁንም ትክዝ እንዳሉ ጌታዬ እኔ ቀድሞም ተናግሬያለሁ አሉ ቀኛ አዝማች ከብቴ ተነስተው ኩታቸውን ያደገደጉ ምኑን ነው የተናገርኸው አሉ ደጃዝማች ማሩ ቀኛ አዝማች ከብቴን ገደም አድርገው እየተመለከቱ በግድም በምንም ይያልን በፍቅር ብንይዛቸው ይሻላል ብዬ ነው አሉ ቀኛ አዝማች ከብቴ በምን ፍቅር ነው ደሞ የምንይዛቸው
አሉ ደጃዝማች ማሩ። በሚቻለው ፍቅር ሁሉ አሉ ቀኛዝማች ገብቴ። ዛሬ ሱነትም እንደ ስምህ ካብቶናል መሰል። በቃ ቁጭ በል አሉ ደጃዝማች በቁጣ። ቀኛዝማች እንደማፈር ብለው ሊቀመጡ ጎንበስ ሲሉ ፊታውራሪ ሰንደቁ ቁጣቸውን ያደገደጉ ተነሱና ጌታዬ ምክር ተጠየቁን ዘንድ እኔም ሐሳቤን ድገልጽ ይፍቀድልኝ ብለው ለመቀጠል ሲፈልጉ ደጃዝማች በድንገት አቋረጡና ተናገር እንጂ ማን ከለከለ አሉ። ፊታውራሪ ሰንደቁም ብለው ጉሮሯቸውን ካጠሩ በኋላ ምንም ሐሳቡን ጌታዬ ሲጠሉት ባይ የኔ ሐሳብ ተቀኛዝማች ሐሳብ የተለየ አይደለም። በብዙ መንገድ ሞክረነዋል። ያደረግነውም ሁልጊዜ በየጊዜው ተመከዳት አላዳነንም። በዚህ ምን ሞክርስ ምን አለበት አሉ። አሁንስ የደምቢያና የጎንደር ወይዘሮች አለቁ መሰለኝ። ለመሆኑ ሚስቶቻችሁን ፈታችኋል? ሚስት ቸግሯችሁ እንደሆነ ንገሩኝና ላሳጭላችሁ። አሁን ይሄ ምክርና ፈሊጡ ነው ይቀርባል? እላንተም ቁጭ በልልኝ አሉ ደጃዝማች እንደቀኛዝማች ጊዜ በጣም ሳይከሩ። በዚህ ጊዜ ሊቀ ካህናት ላቀው ረጅም ካባቸውን እንደለበሱና ነጭ ረጅም ጭራቸውን እንደያዙ ያን ግዙፍ አካላቸውን ይዘው ከተቀመጡበት ብድግ ሲሉ ደጃዝማች ክርናቸውን ከመከዳው አገጫቸውን ከመዳፋቸው አስደግፈው ራሳቸውን ከወገባቸው በታች ጋድም ብለው አንዳንድ ጊዜ መሬቱን አንዳንድ ጊዜ ሰዎቹን አንዳንድ ጊዜ የድንኳኑን ጣራ እየተመለከቱ ያዳምጡ ከነበረበት ቀና ብለው ቁጭ አሉና አባቴ ቁጭ በሉ እንጂ አረ በመድሃን ያለው ቁጭ በሉ ቁጭ ብለ ይንገሩኝ አሉ። አንድ ለናቱ ታሪካዊ ልቦለድ ክፍል አንድ ትረካ በዚሁ ያበቃል። ነገ ተከታዩን ክፍል ይዘን ጠብቃችኋለን። የፕሮግራሙ አዘጋጅ ደጀኔ ጥላሁን። ጤና ይስጥልን። በደህና ቆዩን። ለዘላለም ትኑር ኢትዮጵያ። ለዘላለም ትኑር ኢትዮጵያ። ለዘላለም ትኑር።